ሰላም እንደምናላችሁ። ዛሬ የአልመንድ ወተት በቤት ውስጥ እንዴት እንደምናዘጋጅ ነው የምናየው። 2 ካፕ አልመንድ ፍሬ ነው የምጠቀመው። ይህንን ውሃ ውስጥ ለ8 ሰዓት ያህል ዘፈዝፈዋለሁ። እንደምትመለከቱት ለ8 ሰዓት ያህል አልመንዱን ዘፍዝፌዋለሁ። አሁን የተዘፈዘፈበትን ውሃ አጥልለን እናውጠዋለን። ይህንን ወደ መፍጫዬ ውስጥ አስገባዋለሁ። አልመንዱን መፍጫ ውስጥ ከከተትን በኋላ የሚያስፈልጉን ነገሮች 1 ማንኪያ ማር፣ 2 ፍሬ ቴምር እና ጥቂት ጨው፣ 4 ካፕ ውሃ። ውሃው 1 ካፕ አልመንድ ስትጠቀሙ 2 ካፕ ውሃ፣ እኔ 2 ካፕ አልመንድ ስለሆነ የተጠቀምኩት 4 ካፕ ነው የማደርገው። እና 1 እጅ ስትጠቀሙ አልመንዱ 2 እጅ ውሃ ማድረግ አለባችሁ። አሁን እንፍጨው። ውሃ ካረግን በኋላ የሚያስፈልጉትን ቴምሩን እጨምራለሁ። ጨው፣ በጣም ጥቂት ጨው ነው የምናረገው። 1 ማንኪያ ማር፣ 5 እስከ 7 ደቂቃ ያህል ይፈጅብናል። እናንተ ከፈለጋችሁ ቫኒላ ፍሌቨሩ እንደምትፈልጉት ቫኒላ የምትፈልጉ ከሆነ ቫኒላ ማድረግ ትችላላችሁ። እኔ ግን ፈጭቼ ጨርሻዋለሁ። ይህንን ይመስላል። እናጠለዋለን። አሁን ለማጥለል የምንጠቀምበት ነጭ ንጹህ ጨርቅ ማጥለያ ነጠላም ሊሆን ይችላል። እንደዚህ አድርገን እናጠለዋለን። አሁን የአልመንድ ወተታችንን አጣርተን ጨርሰናል። ንፋስ በማያስገባ በደረቅ እቃ ውስጥ እንገለብጠዋለን። ይህን ለ1 ሳምንት ያህል ፍሪጅ ውስጥ በማስቀመጥ መጠቀም እንችላለን። ይህን ቪዲዮ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።